እንደምታዩት ይሄው ምርጥ ግራፊክስ ነው። ምርጥ ነው ሪሊ ነው። በቃ በቀላሉ ገንዘብ መስራት ትችላላችሁ በዚህ። ወደ ቪዲዮ ነው እንሂድ። እንደምታዩት አፑ ማውረድ አለባችሁ። አፑ ማሳያችሁ ሜክ ማኒ እንዴት ነው የምትሰሩት በቀላሉ። አፑን ይሄ ነው የሚመስለው። ሰብስክራይብ ማድረግ እንዳትረሱ፣ ላይክም እንዳይረሳ። አሁን ወደ ቪዲዮ ነው የምንሄደው። አሁን አፑ ሰርች ስታደርጉ ይሄ ነው ፓርኮር ኩክ የሚለው እሱ ነው። እሱ ሰርች ስታደርጉት ይመጣል እንደዚህ። ኢንስታል ስታደርጉት ወደ አፑ ስትሄዱ እንደዚህ ይከፍታል። እኔ 1.0.01 ሰርቻለሁ። እንዴት ሎግን የምታደርጉት ላሳያችሁ። ይኸው ላይ ሪጅም የምትለዋን አለች፣ እሷን ንኳት። ከዛም እንደዚህ ያመጣል። ኢሜል እና ፓስወርዳችሁን ነው የምትሞሉት። ይኸው የኔ ኢሜል እና ፓስወርድ ይኸው እንደዚህ ነው የምሞላው። እኔ ሪጅም ብዬዋለሁ። ስለዚህ ስትሮንግ አልፈልግም። እኔ ሪጅም ብዬዋለሁ። ሪጅን ስላልኩት ይሄ ኢሜል ተከፍቶበታል አለኝ። አሁን እንደዚህ ከፈተልኝ። ሪጅን ስላልኩ አሁን አሁን መስራት የጀመርኩት። አሁን እንዴት ነው ኢረን ሞር የምትሏን እሷን ክሊክ አድርጉ። ከዛ ጌም መጫወት ትችላላችሁ። ቪዲዮ እያያችሁ ገንዘብ መስራት ትችላላችሁ። ይሄ 5 ፊልተር ነው ያለው፣ እነሱን መስራት ትችላላችሁ። አሁን ማሳያችሁ እኔ ቪዲዮ እያያችሁ ይሄ ዋች የምትለውን እሷን ክሊክ አድርጓት። ስታርት ዋቺንግ የምትለውን ክሊክ አድርጓት እሷን። ከዛም ስታደርጉ ቪዲዮ ያመጣል። ቪዲዮ የ30 ሰከንድ ደቂቃ ነው የሚያመጣው። እሱን አይታችሁ ነው የሚከፍላችሁ። በነጥብ ነው የሚከፍላችሁ። ይሄው ብሎ ቪዲዮ ማየት ብቻ ነው፣ በዛ ይከፍላችኋል። አዶችን ማየት ያው እኔ አይቼ ጨርሻለሁ። እስቲ እንዲሰጠኝ ያው ሰጥቶኛል። ያየኩበት እናንተ ብዙ እየሰራችሁ እስከ $5 መስራት ትችላላችሁ። $5 ቀላል አይደለም። በኢትዮጵያ ቤታችሁ ተቀምጣችሁ ማየት ትችላላችሁ። ይሄው ብዙ ፊልተር ነው ያለው፣ እሱን ሞክሩት። ያው አሁን መስራት የጀመርኩት ምንም አልሰራሁም። ይሄው ከፍተኛው 2 ነጥብ ነው የኔ። ከፍተኛው 0.02 ነው የኔ። በዶላር ነው። ዊንድሮ የምታደርጉት በዚህ አይደለም። አዎ በዚህ ነው ዊንድሮ የምታደርጉት። ዊንድሮ የምትለዋን ክሊክ አድርጉትና ይሄው አውድ ፓሜት የምትለዋን እሱን ንኳት። ከዛም ባንክ አካውንታችሁ በዛም ማውጣት ትችላላችሁ። ፔፓል ያላችሁ በዛ $1 መሆን አለበት ስታወጡ ዊንድሮ ስታደርጉ። ይሄ ነው። ከዛ እስቲ ሌላ ላሳያችሁ። ሌላ ሜክ መኒ ጌም
ከፈለጋችሁ ብዙ መስራት ትችላላችሁ። ግን ኢንስታል አድርጉ ይላል ከፕሌይ ስቶር ጌም የምትመርጡት። እስቲ ኦንላይን ሾፒንግ ልመርጥ። ኦንላይን ሾፒንግ ይከብዳል። እሱን በቴክኖሎጂ ውዳት እስቲ ላድርጋ። አልመጣልኝም። ለእናንተም ማምጣት ይችላል። እኔ አልፈለኩትም። ኦንላይን ሾፒንግ ዎች አወር ነው ዎች ቪዲዮ ነው የምሰራው። ብዙ ቀን በዎች ቪዲዮ ይሄው ፊል አውት እነዚህን ፊል አውት ማድረግ ትችላላችሁ። ፊል አውት ስታደርጉ እኔ ኢረር ብሎኛል። ትራይ አጌን እናንተ ማድረግ ትችላላችሁ። እኔ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ላይክ ማድረግ እንዳትረሱ። ይመቻችሁ። ኮሜንት ላይ ሳውቁ የምትፈልጉትን ነገር በአዲስ ቪዲዮ ተመልሰን እንመጣለን። ይመቻችሁ።